ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን እንደምን ሰነበታችሁ በየሳምንቱ በዚህ ሰዓት የተዘጋጀው ለእናንተ የሚቀርበው ሳምንታዊ የኛ ነገር ፕሮግራም አሁን በባላገሩ ቴሌቪዥን ጀምሯል ዘላለም ደረጃ ዝግጅቱን እየመረው አብሬ ቆይታ አድርጋለሁ የዛሬው እንግዳዬ የተከበሩ የፓርላማ አባል አቶ ኡስማን ሱሩ ናቸው እሳቸው ከዚህ ቀደም የፌዴራል የህብረት ስራ ኤጀንሲ ዋና ዳይሬክተር ሆኖ ሲያገለግሉ ነበረ አሁን ደግሞ በደቡብ ክልል በምክትል ርዕሰ መስተዳደር ማዕረግ የገጠር ክላስተር አስተባባሪ አስተባባሪና የግብርና ቢሮ ኃላፊ ሆነው እያገለገሉ ይገኛሉ ከሳቸው ጋራ የግብርናውን ሴክተር በተመለከተ ቆይታ እናደርጋለን እንዲሁም ደግሞ በደቡብ ክልል የሄዱበት ያለውን የግብርና እንቅስቃሴ ርቀቱ ምን ይመስላል ለነገ ደግሞ ተስፋ ሰጪ ነገር አለው የሚለውን በአጠቃላይ በዝግጅቱ የምንዳስስ ይሆናል እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ ከወዲው ጋብዛለው መልካም ቆይታ ይሆንላችሁ አቶ ስማን ጥሬና አክብረው እዚህ ስለተገኙ ከልብ አመሰግናለሁ እኔ እንግዲህ ከዚህ በፊት እርስን የምናውቀውት በዚህ የፌዴራል የህብረት ስራ ኤጀንሲ ዋና ዳይሬክተር ሆኖ በሚሰሩበት ጊዜ የህብረ ስራ ማህበርን እዚ ከግብርናው ከሸማሽ ጋር በተገናኘ በባለቤትነት ስሜት በሚንቀሳቀሱበት ወቅት ነው አሁን ደግሞ አቅጣጫ ቀየሮ ግብርናው ላይ ሆነው መቷል። እስቲ መጀመሪያ ወደዚኛው ከመሸጋገራችን በፊት የህብረ ስራ ማህበር ላይ ምን ያህል ጊዜ ቆዩ የስራው ሂደት ምን ይመስል ነበር የሚለውን እናንሳ መልካም አመሰግናለሁ እኔ እንግዲህ ህብረ ስራ ውስጥ ለ11 አመታት ቆይቻለሁ ሁለት አመት በክልል ከዛ ደግሞ ዘጠኝ አመት በፌደራል ደረጃ ህብረ ስራ ቆይታዬ ለእኔ ብዙ የተማርኩበት ብዙ ያወቅኩበት ለመስራት ቢያነሳሱ ከባቢያዊም አገራዊም አለም አቀፍ ልምዶችንም ያገኘሁበት ብዙ ልምድና ተበኮሮ ያየሁበትና ህብረት ስራ ማለት አሁን መንግስታችን በተለይ አሁን ለተያዘው ለተያዝ መንገድ አማራጭ የሌለው ኢኮኖሚያዊና ማህበራዊ እድገትን ሰላምን የተረጋጋ ህዝብና አገር መፍጠሪያ አማራጭ አልባ መንገድ በሆኑን ነው የተረዳሁት ማለት የሌሎች አለማት ተሞክሮም የሰሜን አሜሪካ የላቲን አሜሪካ የኤዥያ የአፍሪካ በተለይ ያደጉት ሀገሮች አሁን ያሉበት ደረጃም ድሮ የተነሱንበትንም በአካል እጅም ለማየት እኔ ብቻ ሳልሆን በርካታ የመንግስት ሹማምንቶችን ከሚኒስትሮች እስከ አርሶ አደሮች ወስጃ አለሁ አውሮፓም ላቲን አሜሪካም ኤዥያ አይተዋል አንዳንዶቹ መጥተውስጥ ትልቅ ስራዎች ሰርተዋል አርሶ አደሮች በአርሶ አደር ደረጃ ስለዚህ ይሄ ለኔ ነው የሚሰጠኝ የነበረኝ ልምድና ተሞክሮ ህብረት ስራ ከመራ ነው ከሰራ ነው ትኩረት ከሰጠ ነው ህዝብና ሀገር የመቀየሪያ መሳሪያ ነው ግን ለጥቂቶች ደግሞ ስጋት ነው ባልተገባ መንገድ የገበያ ስርዓቱን እንዳይዘምን አርገው በገበያው ኢኒፊሽንሲ ያልተገባ ጥቅም ለሚያጋብሱ አካላት ህብረት ስራ ስጋት ነው ነገር ግን ህብረት ስራ የሁሉንም አካታች የሆነ የሚባለውን ልማት እድገት እና የማህበረሰብ ኢኮኖሚያዊ ማህበራዊ የማህበረሰብ ለውጥ ማምጫ መሳሪያ መሆኑን ነው እኔ በህብረት ስራ ሴክተር ቆይታ ወቅት የተማርኩት ውስጤም ያለው በተለይ ደግሞ ብዙ ደሆች የተቀየሩበት ስቲል መቀየር ይቻላል አሉ ብዙ የፋይናንስ በተለይ ፋይናንሻል ሴክተሩ ላይ የሚታይ ለውጥ የመጣበት በሺዎች የሚቆጠሩ እናቶች ማለት የፋይናንስ አክሰስ ሊያገኙ አይደለም አይታሰብ የጉልት ንግድ የነግዱ የነበሩ እናቶች ዛሬ ኢምፖርት ኤክስፖርትን የሚያልሙ ትልቅ ኢንቨስትመንት ውስጥ መግባት የቻሉ እናቶች አሉ በርካታ ስርዓት ወጣቶች የነበሩ ከትንሽ ሳንቲቦች ቁጠባ ጀምረው ዛሬ ትልልቅ ኢንቨስትመንት ውስጥ ገብተው ለራሳቸው ብቻ አይደለም ለሌሎቹ ሀብት እንዲፈጥሩ ምክንያት የሆኑ ወጣቶች ተፈጥረዋል በገጠርም በከተማም ስለዚህ ህብረት ስራ ከሰራ ነው ከኖር ነው የማህበረሰብ ለውጥ ማምጫ መሳሪያ መሆኑን ነው እንግዲህ ስቲል ኔ ማምነውና አሁንም ያለውበት ሴክተር ካለ ህብረት ስራ ሊሳካ የሚችል አይደለም ከስራዎቼ ውስጥ አንዱም አንዱም ኮምፖነንት አንዱም ዲፓርትመንት ህብረት ስራ ነው ስለዚህ ህብረት ስራን እስካላጠናከርን ግብርናን ማዘመን አንችልም የግብርናን የድገት ቀጣይነት ማረጋገጥ አንችልም ምክንያቱም ያልተደራጀ ህዝብ አሸናፊ ሊሆን አይችልም በተበተነ መንገድ ግባት አቅርበ በተበተነ መንገድ ገበያ ወተ በተበተነ መንገድ ለኢንዱስትሪ ግባት አቅርበ ያው በበተንክ ቁጥር ወጪ ነው የምታንረው በሰበሰብ ቁጥር አግሪጌት ባረክ ቁጥር ውጪ ትቀንሳለ ኤፊሽንሲን ከፍ ታረጋለ ጥራት ትጨምራለ ዘን የመደራደር አቅም ከፍ ታረጋለ ስለዚህ የብረት ስራ ማለት የአርሶ አደር የአርበቶ አደር የመደራደር አቅም ማሳደግ ማለት ነው የከተማ ነዋሪው የተበትኖ የነበረውን ሰብሰብ አድርጎ የኢኮኖሚ አቅሙን ለማሳደግ ለምሳሌ ሸማቹ ብለው በፋይናንሽል ሴክተር ላይ ተደራጀው ብለው በሌሎቹም አገልግሎት ዝርፎች የሚደራጀው ህብረተሰብ በተበተነ መንገድ ከመሄድ በደራጀ መንገድ ሲሄድ የመድራደር አቀሙ ከፍላል ውጤታማነቱ ያድጋል እድገቱን ያፋጥናል ስለዚህ ሀገራዊ ሰላምን ሀገራዊ እድገትን ለማፋጠን ህብረት ስራ የማይተካ ሚና ያለው ሴክተር እንደሆን ነው እንግዲህ ማምነውም መሰክረውም ቀጣይም ቢሆን ህብረት ስራ የወደፊቱ የኢትዮጵያ ተስፋ የእድገት ተስፋ የብልጽግና ተስፋ ህብረት ስራ ነው ህብረት ማለት ከሌሎቹ በሽሚያ ሳይሆን ውድድሩ ጤናማ እንዲሆን ያደርጋል ውድድሩ ጤናማ እንዲሆን ፍትሐዊ እንዲሆን አካታች እንዲሆን የሚያደርግ ሴክተር ስለሆነ ህብረስራን ማጠናከር እኔ ኢትዮጵያን ማበልጸግ ነው የሚል እምነት ነው ሚኖረኝና አንዳንዶቹ እንደሚሉት የሶሻሊዝም ምናምን አይደለም ዛሬ አሜሪካ እኮ 56 ፐርሰንት የሩራል ኤሌክትሪፊኬሽን የሚቀርበው ገጠር የሚባል ባይኖርም 56 ፐርሰንቱ ኤሌክትሪክ የሚቀርበው በህብረት ነው ግን ይህን አይናገሩትም ስለዚህ ብረስላን ማጠናከር ማለት ማሳደግ ማለት ትኩረት መስጠት ማለት የኢትዮጵያን አርሶ አደር ህይወት መቀየር ማለት ኢኮኖሚ መቀየር እዚህ ላይ በጠንካራ መንገድ ስለ ተንቀሳቀሱ የሚመስለኛል የብረት ስራን እንግዲህ ማህበረሰቡ ምን ያል ተርቶታል የሚለውንም አንድ ጥያቄ አለ ከዛ ውጪ ደግሞ ራሱ በመንግስት የስልጣን አካል ላይ የሚገኙ ሰዎችም ህብረት ስራን በልኩ ተረድተውት ነበር የሚል ጥያቄዎች ይነሳሉ ለዚህ አንድ ጥያቄ ላንስ አለት አንድ ከፍተኛ የመንግስት ባለስልጣን ሼር አለ እንደ ህብረ ስራ ላይ የሚል ሀሳብ አቅርቦ ሉት ነበር አንድ ወቅት ላይ ና እስቲ እሷን ሀሳብ እናንሳት መልካም ያው እኔ እንግዲህ ስኬት የእምነት ውጤት ነው እኔ ህብረ ስራ በሴክተሩ በቆየው ጊዜ ብዙ አሳክቻለሁ ብዬ አምናለሁ ያሳካቸው ምቆጥራቸው ብዙ ነገሮች አለ አንድ ሁለት ሶስት አራት ተብሎ ለምሳሌ ከአባላት ቁጥር አንጻር የፌደራል ስገባ ስድስት ነጥብ ሰባት ሚሊዮን ነበር ሁ ሀ አምስት ሚሊዮን ደርሷል ይሶጣ ካፒታል 3.7 ቢሊዮን ነበር እኔ ሶጣ ወደ 32 ቢሊዮን ደርሷል ቁጠባ አራውንድ ዋን ቢሊዮን ነበር በ50 አመቱ እኔ ሶጣ ወደ 25 ቢሊዮን ደርሷል የስራ ድል ወደ 400 ሺህ አካባቢ ነው የነበረው እኔ ሶጣ 27 ወር ሚሊዮን ደርሷል ኢንዱስትሪው ግብይት ላይ መደራደር አቅም ል የሚቆጠሩ ነገሮች አሉ እኔ ይሄ ለምን መጣ ካልከኝ እኔ ጉዳዩ ላይ በደንብ አምኜ ሌላውን እንዲያምን ያደረግኳቸው ነገሮች አሉ ከዚህ እምነት የሚመነጭ የትኛውን ቦታ እኔን ኡስማንን ካገኘ የሚያነሳው ሹ የብር ስራ ነው ባለስልጣን ይሁን አርሶ አደር ይሁን ባለሙያ ይሁን ይህ ሰውየ ቤቴን ብትገባ ልጆቼ ባይዘወይ የዛ ሰለባ ሆነዋል ሰለባ ሆኗል ሲሆን ታድለዋል ነው ብዬ ምለው አሁንም እኔ ግብረና አገባው ዘጠኝ ወር ሊሞ ላይ ነው ግን አሁንም ልጆች የሚያወሩ ስለ ብረስራ ነው እና በዚህ መነሻ እኔ ኤርፖርት ላይ በተለይ ተለያየ ቦታ ላይ እንቀሳቀስ ነበር የምን ሀገሪቷ በተለይ ሁሉም ክልሎች ያሉትን ነገሮች ለማጠናከር ቢሮ ቁጭ ብሎ እንተን ከማለቅ ታች ማህበራቱ ጋር ወርዶ ያለውን ነገር ማየት መማርም መደገፍም ችግር መፍታትም የሚል እምነት ስለነበረኝ ሁሉም ጋር ነበር ነበርና ብዙ ጊዜ ኤርፖርት ላይ ማገኛቸው አንድ ባለስልጣን ነበሩ ከፍተኛ ባለስልጣን እኔ ሁሌም ሲያገኝ ሲያገኛቸው አቶ ገዱ ባኮት እዚ ቦታ ይሄ አለ ይሄ አለ ነው አቶ ገዱ ናቸው የአማራ ክልል ርዕሰ መስተዳደር በጣም ይዚ ናቸው ከውጭ እንደምንታቸው አቶ ገዱ ጠቃቃልካቸው በጣም ቀልደኛ ናቸው ሁሌም ሲያገኛቸው እኔ ማነሳው ስለ ህብረት ስራ አንድ የባህር ዳር ተገናኝና ስማን ለመሆኑ ይሄ ህብረት ስራ ሼር አለህ እንዴ እኔ እኮ አሁን አሁን ይሄ የህዝብና የመንግስት ሳይሆን የውስማን የውስማን እየመሰለኝ ነው የሚል ለራሴ በሀሜት አይደለም ለእኔ ራሴ ያነሱልኝ ያ የተነሱበት መንገድ እኔ ከማነሳው ነው የተነሱት እኔ ሚስተር ኤክስንም አገኘው ሚስተር ዜድንም አገኘው ከፍተኛ ባለስልጣን ሊሆን ይችላል ያኔ በጊዜው አቶ ኃይለ ማርያም ክቡር ፕሬዝደንት ዶክተር ሙላቶ ተሾመንም ሌሎቹም አግኝቻለሁ ባገኘኋት ቦታ ግን አንድም ደቂቃ ላገኝ ቲፕ አድርጌ ማልፈው ስለ ህብረት ነው ህብረት ስራ ኮ አለው ይሄን ያመጣል ግን ይሄ ትኩረት ማነስ አለ ይህን ሁሉ ጊዜ የሚሰማው ሰው እኔ እኔ ፒል አንዳንዶቹ ሼር አለው የሰውዬ ካለሸር አይደለም እንደዚህ የሚጮኸው የሚሉኝም ነበሩ ያ ያው ለምንድን ነው ካልከኝ እኔ ስራውን የሚሰራው በፓሽን የነበረው በፍቅር ነው የነበረው በጣም ወደዋለሁ ወደዋለሁ አከብረዋለሁ እኖረዋለሁ እናገረዋለሁ just i i feel proud ደስታ ይሰማኛል ውስጤ ሀሴት ይሰማኛል ስለዚህ ምና የኔ የግል እምነት መሰለ ስራን ከሰራሃው ስራ ውደደው ኑረው ዘንድ ተናገረው ብዬ ነው ምለው ስራን ካልወደድ አትስራ ሌላ ፈልግና የምትወደውን ስራ መርጠ ስራ ሁሉ ጊዜ የምትቆዝም ከሆነ ውጤታማ አማትሆነ ባይሰው አእምሮም ይጎዳል ስለዚህ ስራህን ከሰራሃው የእኔ ስራ ነው ካልክ ውደደው አፍቅረው ኑረው ዘን ኮሚኒኬት አድርገው

እኔ በፍቅር ነው የወሰኩት እሳቸውም ያው በእንትን ያነሱት ከሚሰሙት ከሚያዩት ተነስተው ነው ትክክል ናቸው ስለዚህ እኔ እዚህ አካባቢ ላይ ቤዚካሊ የአመራር ትኩረት ያንሰዋል አመራር ትኩረት ያልተሰጠው ስራ ደግሞ በምንም መንገድ ውጤታማ ሊሆን አይችልም በተወሰኑ ክልሎች እኮ ምንም ካልነበሩበት የተወሰነ እሱም ሙሉ ባይሆን ለምሳሌ ኦሮሚያ ስትወስድ የትኩረት ደረጃው ከሁሉም ይሻላል ዛስ ኦሮሚያ ኮ በጣም ተገዳዳሪ በስራ መብራት ተፈጥረዋል ስቲል ችግር ቢኖሩም ስቲል ችግር ቢኖሩም ተገዳዳሪ የእርሷደሩን ህይወት መቀየር ይቻሉ ለምሳሌ በመካናይዜሽን በአግሮ ፕሮሰሲንግ በገበያ ላይ ተወዳዳሪ በመሆን ኤክስፖርት በማረግ ውጤታማ ማህበራት ተፈጥረዋል ለምን መጡ ካልክ ከክልሉ ርዕሰ መስተዳደር እስከ ያለው ሰው ይብዛሚነት ስለ ህብረት ስራ ያወራል ስለ ያወራል የሚጎል ነገር የለም ወይ እስቲ ብዙ የሚቀር ነገር አለ ግን እንደ ሀገር ደግሞ ይሄ ሀገራዊ ቢሆን በእርግጠኝነት ዛሬ የምናየው የገበያ ችግር የአቅርቦት እጥረት የሚባለው ብቻ አይደለም አሁን የምናየው ኖሮ ውድነት አንዱ ስንክሳር የጤናማ ያለሆነ የገበያ ስርዓት ነው ህብረት ስራ እኮ የጤና ማያለ የገበያ ስርዓት ወደ ጤንነቱ የሚያመጣ ፉትን መድኃኒት ነው በአለምም ላይ የሆነው ይሄ ነው የፈጠረውም እኮ ችግር ነው ኢፍታዊነት ነው የፈጠረው ህብረት ስራ ሲፈጠር በ1840 በእንግሊዝ ላይ ሲፈጠሩ እኮ ዛሬ እዚህ የምናየው ጀሶ ሰጋቱራ እንጀራ ላይ ምናምን ላይ ታገኛል አለ ቅቤ ላይ ሙዝ ምናምን ታገኛለ ይሄ እንግሊዝ ላይ ነበረ በ1941 በዚህ ምክንያት የተፈጠረው ህብረት የፈጠረው ሶስት ነገሮች ናቸው ወይ አራት ነገሮች ናቸው አንደኛው ፍት የለውን የገበያ ዋጋ እያለ የለም ማለት ደብቆ ዋጋን ማናር ሁለተኛው የጥራት ጉለት ሶስተኛው የሚዛን ጉለት አራተኛው እንትን አለመሆን ሁሉም ጋር ተደራሽ አለመሆን በነኝ ምክንያት ነው የተፈጠረው በ28 ሰዎች ምክንያት የተፈጠረው ዛሬ ግን ከ1.5 ቢሊዮን በላይ ዜጎች የብረት አባል ናቸው በአንድ ነጥብ ሰባት ቢሊዮን በላይ አባል ናቸው በአለም ላይ ኦልሞስት ወደ ሶስት ምናምን ትሪሊየን ሀብት ነው የሚንቀሳቀሰው በየአመቱ ከአምስት መቶ ሚሊዮን በላይ ዜጎች የስራ ድል ተፈጥሮላቸው አለም ላይ ስታይ ማለት በኢኮኖሚው ላይ በማህበራዊ ልማት በኢኮኖሚ እድገቱ ላይ ትልቅ ሚና አለው የት ካልከኝ ባደጉት ሀገራት ባደጉት ሀገራት በታዳጊ ሀገሮች ስቲል ይቀራዋል መልካም ምን አመጣው ካልከኝ ትኩረት ያምራር ሊደርሺፕ ይፈልጋል ሊደርሺፕ ኢዝ ክሪቲካል ቬሪ ኢምፖርታንት ያለመሪ ያላመራር ሚመጣው ጥይት ሚመጣው ጥ ሴክተር ይሄ ደግሞ የማህበረሰብ ለውጥ የሚመጣበት ሴክተር ነው ያንድ ሲንግል አይደለም አርሶ አደር ካነሳ የተበተነ አርሶ አደር እና የተደራጀ አርሶ ደሩ እኩል አይደራደርም አርበቶ አደር ካነሳ አርበቶ ተዋደሩ ጋር ስትሄድ እኮ ፍየል በ 3 በ 2 ብር አካባቢ ገበያ ስታመጣው ያ ፍየል 15 ይሆናል ያ ማጆሪቲው ገንዘብ ወደ አርሶ አደሩ ይሄዳል ነገር ግን አሁን እየሄደ ያለው ማንጋ ነው ሸማቹም ጋር አይደለም አምራቹም ጋር በመሀል ያለ ምንም እሴትም ጋ ነው የሚሄደው ስለዚህ ህብረት ስራ ይሄንን ነው ብሪጅ የሚያደርገው ድልድይ ነው አምራችን ከሸማች የሚያገናኝ ኢንዱስትሪያሊስቱን ከኮንሱመር ጋር የሚያገናኝ ብሪጅ ነው ይሄ ማለት የንግድ ስርዓቱን ያዛባል ማለት አይደለም ነጋዴ እንዲጠፋ ያደርጋል ማለት አይደለም ነጋዴው ጤናማ የሆነ ንግድ እንዲነግድ ያደርጋል ነው መልካም አቶ በተደጋጋሚ አሁን የሚያነሱልኝ ነገር ያለው ምንድን ነው የአርሶ አደሩን ህይወት ይቀይራል የሚል ነገር በተደጋጋሚ ያነሳሉ ህይወት ይቀይራልን በምንድነው እኔ እየተረዳውት ያለው ከድህነት ይወጣል የሚል ሀሳብ ነው እንደዚህ ከሆነ የቀድሞ ኢህአዲግ እንደዚህ ይላል የዋናው ጠላቴ ድህነት ነው ይላል እርሶ ደግሞ ተወዳድረው በፓርላማማ ባል የሆኑት ብልጽግናን አሁን ወክለው ነው ና። ብልጽግና ዋናው ጠላቴ ነው ብሎ ሌብላ አድርጎ ያስቀመጠ አለ ወይ መቸም እንግዲህ ኢሃዲግ ያንሲል ከኤርትራ ጋር ሰላም እንዳልነበርን ይታወቃል ከነሱ ሁሉ እነሱ ዋና አይደሉም ጠላት ሊሆኑ ይችላሉ ግን ዋናው ጠላት ድህነት ነው አለ ብልጽግና ዋናው ጠላቴ ድህነት ነው ይላል ወይ ይህን ፊት ለፊት ይዞት ይመጣል ወይ የሚለውን እና እናንሳ ኢህአዴግ ትክክል ነው እንግዲህ ጊዜ ግዜ ነበርኩኝ ትልቁ ጠላታችን ድህነት ነው ሲል ነው ሪሊ ድህነትን የሚቀንስ ነገር ነበር ሲያደርግ የነበረው ያቀነቅነው ድህነት ነው ዋናው ጠላቴ ግን ድህነትን ለማስወገድ የሚሰራው ስራ ደግሞ እንዴት ነበረ የሚለውን ዞር ብሎ ማየት ጠይቃል አሁን ደግሞ ብልጽግና ምን እያደረገ ነው ያቀነቅናል ወይ ድህነት ነው ጠላቴ ይላል ወይ ካልከኝ እንግዲህ የድህነት መንሰ የሚሆኑ በርካታ ጉዳዮች አሉ ማህበራዊ ኢኮኖሚያዊ ከባቢያዊ የሆኑ ጉዳዮች አሉ እነኚህን ነገሮች አቀናጅቶ አስተባብሮ ከመጠቀም አንጻር ብልጽግና ብሎ ያስቀመጠው ግልጽ ነገር አለ የማህበረሰብ ኢኮኖሚክ ንድ ሶሳይታል ማህበራዊ ሽግግር ማምጣት አለብኝ ብሎ ነው የሚሰራው ግድማዊ ሽግግር ስትል እንግዲህ ህብረተሰብን አስተሳሰቡን ትራንስፎርም ማድረግ በኢኮኖሚውም ትራንስፎርም ማድረግ የተለወጠ አስተሳሰብ የተለወጠ ኢኮኖሚን ይፈጥራል ስለዚህ አሁን ስለ ድህነቱ ማቀንቀን ብቻ አይደለም የድህነቱ መንሴ ምን ነበረ የድህነቱ መንሴ ምንድን ነው ትክክል አንጥሮ አስቀምጧል ያለኑን ጸጋዎች በትክክል ለይቶ አለማወቅ አውቆ አለመጠቀም ባለመጠቀማችን ደሃ ሆነናል ይህን መጀመሪያ ማመን ጉዳዩ ማወቅ ዘን ማመን ካመነ በኋላ መተግበር ልክ አሁን በጋ መስኖ ስንዴ እንደምታየው ነው አንዱ አብነት ማለት ነው በጋ መስኖ ስንዴ ሲጀመር የዘርፉ ምሁራንን ጨምሮ የግብርና ትልልቅ ሲኒየር ሰዎች ምንድነው ዶክተር አብይ የቃሸ ነው ምን ነክቶት ነው የሚሉ ሰዎች ነበሩ ማለት ህልም የሚመስላቸው ሰዎች ነበሩ በበጋ እንዴት ስንዴ ይመረታል ኢቭን ሲጀመር ጅማሮ ቆላ ስንዴ የሚል ስያሜ ነበረው? ሶ ይሄ መነሻው ምንድነው ካልክ ያለህ ጸጋ ስንዴ ሊያመርት የሚችል ጸጋ አለን ምን አለን ለማፈራ አለን ውሃ አለን ሊሰራ የሚችል ጉልበት አለ ሰራ ደግሞ የሚገፋ ድህነት አለ ፉድ ኢንሴኩሪቲ ማለት የምግብ ዋስትና አለማረጋገጥ ችግር አለ በዚህ ምክንያት ስንዴ ኢምፖርት እያደረግ ነው ይሄ የደህነታችን መንስሄና ዋናው ምክንያት ነው ይሄ ምክንያት ከሆነ እንዴት እንውጣው ያለና አቅም እንወቀው ጸጋችን እንወቀው ጸጋችን እንጠቀመው ምን አድርገን እንጠቀም በዚህ መንገድ እንሂድ ብሎ አስገባ ማለት ጉዳዮቹን በአብነት ዝም ብሎ ንጥፍ ሀሳባዊ ከማድረግ ይሄ የተግባር ትንተና ሲኖር ይሻላል ብዬ ነው የስንዴው ማነሳ ምናልባት የስንዴውን ብዬ ነው ድህነት ነው ድህነት ነው ብሎ ከማቀንቀን ይልቅ የድህነት መውጫ መንገድ ምንድን ነው ያስተሳሰብ ድህነት የኢኮኖሚ ድህነትን ይፈጥራል የኢኮኖሚ ድህነት ደግሞ ያው ተወዳዳሪ አለመሆንን አንገት እንዴት እንደሚያስጠፋ ለሌላው ለአደጋ ተጋላጭ እንደሚሆን ብሎ ክሌር ያስቀምጠዋል ያን አስቀምጦ ነው አመራጮቹን አስቀምጦ የመውጫ መንገዶቹን አስቀምጦ እየተሰራ ያለው ምናልባት የምርጫ ማኒፌስቶችን ጊዜ ሰምተ ከሆነ የብልጽግና ስነጋገርበት ነበር አንድ ሁለት ሶስት የድህነት መውጫ መንገዶቹ እነዚህ ናቸው የኢኮኖሚ ብልጽግና ማምጫ መንገዶቹ እነዚህ ናቸው በሚል ማለት ነው ያ ማለት ድህነት የመጀመሪያው የዚህ ህዝብና ሀገር ጠላት ድህነት ነው ዳሃ ኮንክ ለማንም ታጎበደዳል እንገትን ቀና አታረጋግ ትሸነፋል ኮርጥ ጠቅላይ ሚኒስትራችን እኮ ብዙ ጊዜ ሲናገሩ ሰምተ ከሆነ ከዚህ ድህነት ካልተሻገረን ስንዴ እየለመነን ስንዴ እየለመንን ማለት ማንም የፈለገውን እንዲጭንብን ነው የሚሆነው የፈለግነውን ሳይሆን የፈለገውን ነው የምናደርገው እያሉ። ብዙ ጊዜ ተጋግሞ ይናገሩታል ዋናው ጠላታችን ነው ደህነት ነው በሚል ብቻ አይደለም ድህነቱን ምን ያመጣል ከዚህ ያለመሻገር ወዴት ይወዝደናል እንደ ግለሰብም እንደ ማህበረሰብም እንደ ሀገርም አገራዊ ህልውናችን ጥያቄ ውስጥ ነው ስንዴ የሚለምን ሀገር ህልውና የለውም ጋቱም የምግብ ዋስትናውን የምግብ ጥያቄውን ያልመለሰ ሀገር ህል ህልውናው ለዋላዊነቱ ጥያቄ ውስጥ ነው የሚወጥቀው በማን በስንዴ ረጃዎቹ ጥያቄ ውስጥ ልክ ነው ያው የስንዴውን ነገር በደንብ እናነሳዋለን በተጨባጭም እርሱም እየሰሩበት እየሄዱበትም ስላለ በትክክል እናነሳዋለን ቅድመ እኔ ሳነሳ ኢህአዲግ በነበረበት ዘመን ዋናው ጠላቴ ድህነት ነው ብሎ አስቀምጧል ብልጽግና አሁን ጠቅላይ ሚኒስትሩም ሲናገሩ እሰም አለው እኮኔም እርሱ ቃል በቃል ያሉትን ነገር በቃ የራሱን ሀሳብ ማስጌድ አይችልም የሌሎቹ ተጋባዥ አይስቅም ማለት በቃ የጋባዡን በጎ ፈቃድ ነው የሚመለከተው እንደሚለው እንደዛ እንደሆነ እሰማለሁ ግን ምንድን ነው ጠላቴ ዋናው ጠላቴ ድህነት ነው ብሎ ሌብል አድርጎ ማስቀመጥ ሞቢላይዝ ህዝብን ከማድረግ አንጻር ህዝብን አነቃንቆ ከመስራት አንጻር ዋጋ ይኖረዋል ኢህአዲግ አልሰራበትም ምናልባት ሊያስጌድ ይችላል ሊያከራክርም ይችላል ዋናው ግን እሱ አይደለም አሁን ኢህአዲግ ያን ዘመን ላይ የነበረው ሁለት ነገር አለ አርሶ አደሩ ማህበራዊ መሰረቴ ነው ይላል ምንድነው ስሙ አሁን እየተከስኩት ድነት ዋና ጠላቴ ነው ይላል ስለዚህ መቆምለት ያርሶ አደሩ ማህበረሰብ ነው ስለሚል ባለው ልክ አልተገኘም የሚለው እንደ ያስከደን የሆነ እንጂ እነዚህን ሁለቱን ለፊት አስቀምጦ ነበር ብልጽግና ደግሞ ከስሙ ማንጻር ብልጽግናና አመጣለው ብሎ የሚያስብ ነው ሌብል አለማድረጉ አንቀሳቅሶ ማሰራት ላይ ተጽኖ አልፈጠረም ወይ የሚል ነገር ለማንሳት ነው ምናልባት ከዚህ ጋር በተያያዘ ቅድሁን ከእርሶ እንድምታረሙ እንደገባኝ ብልጽግናም ድህነትን አስቀምጦታል እንደው መውጫ መንገዱ ላይ ነው በዋናነት እየሰራ ያለው የሚል ነገር አንስተዋል እኔ ልዩነቱ የተወሰነ ቢያሳዩኝ ደስ ይለኛል ሁለተኛ ነገር እንደው ብልጽግና ይሄን ስራ እየሰራው ከሆነ ያ ዘመን ላይ በሁለት ዲጂት አድገን ነበር ይላሉ ሰዎች ኢኮኖሚያችን እንደዚህ ሆኖ በሁለት ዲጂት አድርጎ ነበር ይላሉ አሁን ደግሞ ከመቼውም ጊዜ በላይ ውጥረቱ እጅግ በጣም ከፍ ያለበት ጊዜ እንደሆነ ነው እያየን ያለ ነውና እና ይሄ ምንድን ነው በትክክል ቢሰራበት ኖሮ ይሄ ነገር ይመጣል ወይ የሚለው መልካም እንግዲህ ብልጽግና የአሁን ድህነት ላለፉት 25 26 ዓመታት በደንብ እንደ መዝሙር ስንዘምረው ኖረናል እንደውም አንዳንዱ ሰው ፎቢያ ሆኖበታል ይህን የመስማት መስማት ብልጽግና ሴናሪዮን ቀይሮ ነው ያንን ስለ ድህነቱ የተባለውን እየደገሙ ከመሄድ እንግዲህ አድስ መንገድ ነው ብልጽግና የሚከተለው አዲስ ምዕራፍ በአዲስ እይታ ራሱን መንገዶቹን በሙሉ ሪብራንድ አርጎ ሪብራንድ አርጎ ነው እየሄደ ያለው ያ አዲሱ እይታ ያልታየውን ገጽ ለምሳሌ ስለ ደህነቱ እያቀነቀንክ ከምትሄድ አርሶ አደሩ አርብቶ አደሩ ሌላው ህዝብ እንዴት መበልጸግ እንደሚችል መንገዱን እያሳየኸው ብትሄድ ኢንስፓሬሽናል ይሆናል የበለጠ ያነሳሳል የበለጠ ያተጋል አማራጭ መንገዱ ማለት ነው መውጫ መንገዶቹ እሱን ደግሞ ካላረጋ ምን ያጋጥማል በሌላ ሴናሪዮ እኮ ተገልጿል ቅድም ያነሳውልህ ስንዴ ለማኝ የተለመነውን አካል አስተሳሰብ ይፈጽማል እንጂ የራሱን የለማኝን አስተሳሰብ ሊፈጽም አይችልም የስንዴ ፍላጎትን ያላሳካ የምግብ ፍላጎትን ያላሳካ ሀገር ሀገራዊ ህልውና ጥያቄ ውስጥ ነው ያለው ይሄ እንግዲህ ዋናው ድህነቴ ዋናው ጠላቴ ድህነት ነው ድህነት እንግዲህ የምወጣው ስለ ድህነት ያቀነቀንኩ በመሄድ ሳይሆን የድህነት መውጫ መንገዱ ምንድን ነው የሚለው በማስረጽ ማስረጽ ነው የበለጸጉ ሰዎች ህይወታቸው ወዴት ይሄዳል ደሃውማ ይታያል እኮ ይታወቃል ስለ እሱ ደግመህ ደጋግመህ የምታቀውን ነገር ከመናገር የበለጸገ ሰው ወደ ብልጽግና ጉዞ ስኬድ ምን ፈተና አለ በፈተናዎች ውስጥ ደግሞ ምን እድል እድሎቹን በተገቢ ከጠቀምናቸው የተጠቀሙት ምን እያመጡ ነው ያሉት ህይወታቸው ወዴት እየሄደ ነው ይሄን እያሳየ ብትሄድ ሞር የበለጠ ህብረተሰቡን ያነሳሳል አንድ ላይ እንዲቆም ያደርጋል እንዲተባበር እንዲደጋገፍ ያደርጋል የሚለውን አማራጭ ነው ይዞ እየሰራ ያለው ሁለተኛ ብልጽግና የተነሳበትን ጊዜ እንዳንረሰው ብልጽግና ያው የተነሳበት የራሱ እንግዲህ የራሱ ፍልስፍና አለው የራሱ መንገድ አለው መንገዱን ለማስረጽ እንግዲህ ኢሚዲየትሊ ከተፈጠረበት ጊዜ ወዲያውኑ ጽፎ መጥቷል ይህን አስርጾ እኮ የሚጨርስበት ጊዜ አይደለም ገዳ ሁለት ዓመት አላለፈውም ብልጽግና ከተመሰረተ ፎርማሊ ከተመሰረተ እንደውም አንዳንዶቹ ጥያቄዎች የሚነሱት ይመስለኝ እኔ ያው ብልጽግና የሚሰራቸውን ነገሮች በማየት ከድሜው በላይ የሆኑ ጥያቄዎችም ይሄ ጠየቁን ያሉት እንዳያደግ እኮ እኔ ያደግ ውስጥ ረጅም ጊዜ ነው የቆየሁት ያደግ 83 ሀገር ሰቀባጥሮ ፖሊሲው በግልጽ እኮ የወጣው 94 ነው የኢንዱስትሪ ልማት ፖሊሲው ግብርና ልማት ፖሊሲው የማበራሪያ ፖሊሲ የማስፈጸም አቅም ተብሎ እስከዛ ድረስ የጉዞ መንገዱ ወዴት ነው የሚለው ግልጽ አንነበረም ለነጽር ማቅረቡ ተቀማላይ ተቀማላል ብዬ አይደለም ማነሳለህ ብልጽግና አንዳንዶቹ የሚነሱበት ጉዳዮች ከድሜው በጣም የራቁ ናቸው እንደውም ብልጽግና ደግሞ ድሜው ያለ እድሜው ተወልዶ ወዲያው አድጎ ቶሎ ጥርስ አብቅሎ ቶሎ ጉዞ የጀመረ ማለት የሚታዩ ፕራክቲካል ነገሮች ስላሉ ማለት ነው አሁን ድህነት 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 ብሎ ከማቀንቀን ይልቅ ብልጽግና ብልጽግና መበልጸጊያው መንገድ ምንድን ነው ለመበልጸግ ምንድን ነው ልናደረግ የሚገባው ማን ምን ማድረግ አለበት የመበልጸጊያ መማራጭ መንገዶችን እንግዲህ የኢኮኖሚያችን ዋናው መሰረቱ ግብርና ነው ብሎ አስቀምጧል እንግዲህ ሀደ ግን አስቀምጦ የነበረው ይሄ ነው ግን ሀደግ ሲተገብረው አልነበር አስቀምጦታል ሲተገብረው ግን አልነበረም ለምን ስትል ኢንቨስት ያደረግበት አልነበረም የረውሌላ ውብልጽግና ተፈጥሮ ገና ጽሁፉን ሁፎ ጽፎ ሳይጨርስ አይተ ከሆነ የግብርናን ሽግግር ለማምጣት የግብርና ሽግግር ማለት አጠቃላይ የኢኮኖሚያችን እድገት መሰረት ነው ለኢንዱስትሪው የግባት ምንጭ ነው ለማድን ዘርፉም የራሱ የሆ ኮንትሽን አለውማድን ዘር ሞንደ ለግብርናው እድገት ዘን የግብርና እድገት ደሞ ለቱሪዝም ሴክተሩ እድገት መፋፋት ትልቅ አስተዋጽኦ አለው ብሎ እየሰራን ያለው ይህን ለማድረግ በቴክኖሎጂ ያልታገዘ ግብርና ደግሞ ኋላ ቀር የሆነ ግብርና የምንፈልገው ሽግግር ሊያመጣ አይችልም ስለዚህ ያ ግብርና ሊሸጋገር ከሆነ በቴክኖሎጂ መታገዝ አለበት በቴክኖሎጂ ደግሞ መታገዝ ካለበት የቴክኖሎጂው ከቀረጥ ንጻ ሊገባ የሚችልበት ኢንሴንቲቭ ማድጊያ ላርሰዋደሩ አደሩ ለዚህ ዘርፍ ለሚሳተፉ ባህል ለተዋናዮች ከስድስት መቶ በላይ እኮ አይተሞችን ከቅረቃ እንዲገቡ አድርጓል አሁን በዚህ ምክንያት በርካታ ወጣቶች እንግዲህ ዘመናዊ ግብርና ለዘመናዊ ወጣት መካናይዜሽን ላይ እየተሳተፉ ነው ያሉት ሁለተኛው ፋይናንስ ሴክተሩ ውሰድ ፋይናንስ ሴክተሩ ፋይናንስ ማለት ለግብርና ኦልሞስት ኦክሲጂን ብለው ያለ ፋይናንስ ግብርና አይታሰብም ግብርና ግባት ለመግዛት ፋይናንስ ያስፈልጋል የገበያ መሰረተ ልማት ለመገንባት ፋይናንስ ያስፈልጋል ሌሎቹም ታያሽ ነገሮች ሎጂስቲክስ ፋይናንስ ይፈልጋል። ሶ ለዚህ ፋይናንስ ሴክተር የአማራጭ የፋይናንስ አማራጮችን በዚህ ዘርፍ ላሉ አካላት ከግባት አቅርቦት ጋር ተያይዞ ያም እያመቻቸ ያለው ነገር አለ ኢቭን እርሶ አደሩ አርብቶ አደሩ እኮ መሬቱን አዘ ኮላተራል ይሄ የሁለተኛ ደረጃ ሰርቲፊኬቱን እንደ ማሳዣ ሲዞ ብድር ሊያገኝ የሚችልበት እድል ፈጥሯል ይሄ ግን አልነበረ ስሙ ነው የነበረው ብልጽግና እንግዲህ የሚለውን እየተገበረ ነው ያለው እየተገበረ ባለው ነገር ውስጥ ግን ያሉ ጉለቶችን እየለቀመ ወደ ጽሁፍ እየቀየረ ዘን እነዚህን የማስተካከያ እርምጃዎችን እየወሰደ ያለበት ተጨባጭ ሁኔታ ነው ያለው ይሄን ነው የምንረዳ ያለ ነው እና እኔ ንጽጽሩን እንኳን ብናየው እኔ አጠቃላይ ለኢኮኖሚ እድገቱ ከኢኮኖሚ እድገቱም ለግብርና ሴክተርና ግዲ ብዛ ዘርፍ ኢኮኖሚ ብሎ ነው የገባ ብልጽግና ነኝ ይሄ ብዛ ዘርፍ ኢኮኖሚ ዋናው እርሾው ሀብት መፍጠሪያው ግብርና ነውና ግብርናን ማሳደግ ዋናው ቁልፍ ጉዳይ ብሎ እየሄደበት ነው ያለውና እኔ እንግዲህ ለኔ የሚታየኝ ያው የደህነት ደህነት ነው ብሎ ከማቀንቀን ይልቅ የብልጽግናን ኢንስፓሬሽናል በሆነ አነሳሽ በሆነ መንገድ ለህብረተሰቡ አስርጾ መውጫ መንገዱን ደግሞ አመቻችቶ ያው በተግባር የሚታዩ ቀድም ያነሳውልህ እንደ በጋ መስኖ ስንዴው ስንዴው አንዱ ያነሳውልህ እንጂ የስንዴዋን ጉዳይ ስ አቶ ስማን ጠቅላይ ሚኒስትር አብይ አንድ ጉብኝት ላይ አንድ አሳባ ተናገሩ ከዚህ ከስንዴ ጋር በተገናኘ ኢትዮጵያ በሚቀጥሉ ጥቂት አመታቶች ስንዴን ኤክስፖርት እናደርጋለን የሚል ሀሳብ መጣ እንግዲህ በዚህ እሳቤ ውስጥ ምን አለ ለሀገር ውስጥ የሚሆነውን ፍጆታ አሟልተን ወደ ውጭ የሚተርፈንን ልካለን ነው ሞስት ፕሮባብሊ የሚሆነው ና እንደው ፍጆታውን እናሟላለን አንድ ነገር ነው አሁን ካለንበት ወደ ሀገር ውስጥ የምናስገባ ህዝቦች ን ከዚህ ተስፈንጥረን እንደዚህ እናደርጋለን ዱሬሽኑ በተለይ ማለት ነው የእድሜ ልኩን ስንመለከት እሳቸው የተናገሩት ነገር አንዳንድ ሰው አቺቨብል አይደለም ብለው ይላሉ እና እርሶ ደግሞ በተጨባጭ አሁን በቦታው ላይ እየሰሩም አሉ በደቡብ ክልል ላይ ይሄ ነገር ራስን እንችላለን ወይ ከኤክስፖርቱ በፊት የሚለውን እናንሳ ራስን እንችላለን ወይ በእኔ ግምገማና እይታ አሁን እንችላለን ከራስ መቻልም ማልፈን ባጥረ ጊዜ ኤክስፖርት የምናደረግበት እድላለን ያን እድል ግን በምኞት ወይም በማለም የምናመጣው ሳይሆን ጉዳዩን ከተረዳን ካመንን ካሳመንን ራሳችን ከሰጠን ኢቭን ራሳችን የመቻለሆን አይደለም ኤክስፖርት የምናደረግበትን ጊዜ እነሳጥረዋለን የሚል እምነት አለኝ ይህም አነሳለ ስለተባለ ስለሚባል አይደለም እኔ እንግዲህ ዘንድሮ አሁን ደቡብ ክልል ከሄድ አንድ ሰባት ስምንተኛ ወሬን ጭምር ሰባት አካባቢ ነው አምና እንደ ደቡብ ክልል ዝም እንትን ምሳሌው ራሱ እንትን እንዲሆን ነው ሚቻል አይቻል አይቻልም አምና ካቻ ምና አልተሞከረም አምና እንደውም እንደ ታቡ የተቆጠረበት ሁኔታ ነበር አይቻልም የሚል ነገር ተይዞ ማለት ነው ግን ዘንድሮ በአመራር ደረጃ ቁጭ ብለን ተወያየን ተማመንን ኢቨን ካቻምና ሌላም በፌደራል የሚመደብ ሀብትም ነበር ዘንድሮ ሀብትም አልተመደበም ከራሳችን ከውስጥ አቅም ምን አለን ብለን ያለንን አቅም አየ ነው ገባንበት እርሶ አደሩን መጀመሪያ በየደረጃ ያለውን አመራር አሳመን ነው ዘን ወርዶ አመራር እርሶ አደሩን አሳመነ አሁን በደቡብ ክልል ሁሉም ዞኖች ሁሉም ልዩ ወረዳዎች መጠኑ ይለያያል እንጂ ስንዴ ተመርቷል ይሄ ልምምድ አልነበረም ከዛ በፊት ታቡ ነበር እንደውም እንዴት ሊሆን ይችላል የሚል ትንግርት አይነት የነበረው ትንግርትን የነበረው ግን አሁን ከሁሉም ጫፍ እንግዲህ ደቡብን ከየም እስከ ቱርክና ደቡብ ከየም እስከ ጌዲዮ ቡርጅ አማሮ ድረስ ሁሉም ዞኖች ላይ ሁሉም ልዩ ላይ መጠኑ ይለያያል ደረጃው ይለያያል ወደ 17900 አርሶ አደሮች ወጣቶች ሴቶች በላብቶ ተማሩት በዚህ እንደውም አንዳንዱ ቁጭስ የገባው በኋላ ኢቨን እኛ ስያሜው ቁጭት ብለን ነበር የገባ ነው ቁጭት ይህን ስናረግ አንዳንዱ በቆሎ አንስቶ እኮ በቆሎውን ቆርጦ አቁሞት ነው ስንዴውን አይዶ ነው ወዲያው ወደ እርሻ የገባው በትራክተርም በበሬም በሁሉም አማራጮች ስለዚህ ይሄ እንደ ደቡብ ይሄንን ካየን አሁን በተለይ በኋላ ደሞ ምርት መሰብሰብ ከተጀመረ በኋላ የት ነው የነበር ነው አንድ ጉራጌ ላይ አንድ አርሶ አንደር ሽማግሌ ያሉን አለ ሶስት ሰዎች አብሮ ነበሩ አብሮ በአንድ ሰፈር ሲኖሩ ግን አይተዋወቅም አሉ ሶስቱ ሰዎች ማለት አንድ ሜዳ ነበር የፈረስ የበቅሎ መዋያ ሜዳ ያ ቦታ ወጣቶች በተደራጁና በትራክተር አርሰውት ስንዴ በጋ መስኖ ስንዴ አለሙበት ስንዴው በቆሎ ነው ይመስለው ወይ ማሽላ ነው ይመስለው ስንዴ አይመስልም ፊልድ ነበርና አርሶ ቀን ነበርና አንዶ ሽማግሌ ሲናገሩ ሶስት ሰዎች ነበሩ እኔ እንግዲህ እዚህ ቦታ ላይ እኔ እስከ ሀያቴ ድረስ ነበርን ውሃውም ነበር መሬቱም ነበር ችግሩም ከኛ ጋር ነበር አንድም ቀን ይህንን ግን በዚህ መንገድ እስራል ብለን አይተነው አናቅም ሳንተዋወቅ የኖርን አሁን ለመታየት ለመታወቅ በቃን ነው ሲሉ የሰማኋቸው እንግዲህ እንደ ሀገር አሁን ከ400 ሄክታር በላይ በበጋ ብቻ ኦፍ ሲዝን ምርት በማይመረትበት ወቅት ከ ከ25 በላይ ሄክታር ለምቶ ኦልሞስት ከ24 ሄክታር በላይ ለምቶ ወደ 25 ሚሊዮን አካባቢ ኩንታል ይጠበቃል ይሄ ሊሳካ የሚችል መሆኑን ብዙ ምልክቶች አሉ ይሄ እንግዲህ አሁን የሚለማው በምን መንገድ ነው ካልከኝ አንድ ማሳው በመህር የለማው ማሳ ተነስቶ ነው በቦታው የሚለማው ሁለት አዳዲስ ማሳዎች ቀድሞ የእርሻ ማሳ ያልነበሩ ቦታዎች ላይ የማልማት ስራ በተለይ አፋር ሶማሌ ኦሮሚያ አንዳንዶቹ ቦታዎች ስትሄድ እኛም ጋር አሁን የነሳውላ አይነት ምሳሌዎች ባሉበት ቦታ ማለት ለምንም ነገር ይውሉ ያልነበሩ ቦታዎች የውሃ አማራጭ ባለባቸው መስኖ ሊውል የሚችል ባለባቸው ቦታዎች በሙሉ ማልማት ይቻላል ሶስተኛው ኢትዮጵያ እኮ የባለ ብዙ ጸጋ አገር ነች ላብነት ስ ሚሊዮን ሄክታር መሬት አላት ከ110 ሚሊዮን ሄክታር ውስጥ 74 ሚሊዮኑ እንግዲህ መረጃዎች የሚያመላክቱት 74 ሚሊዮኑ ሊታረስ የሚችል ነው ይላል ከሰባ አራት ሚሊዮኑ ያረስ ነው አስራ አራት ሚሊዮን ብቻ ነው አርሰን እየተጠቀምንለ ነው ከዚህ ሰባ አራት ሚሊዮኑ ደግሞ ማጆሪቲ የት ነው ያለው ካልክ አፋርን ሶማሌን ቤንሻንጉል ጋምቤላን ኦሮሚያ ደቡባዊ ፓርቱን ይዘ ስትሄድ በቀላሉ ሊለማ የሚችል በተለይ እንደ አፍሪካ ደግሞ ኢትዮጵያ እንግዲህ የውሃ ማማ የምትባል ሀገር ነች ይህ ውሃ የት ነው ያለው ካልክ ሶማሌን ይዘ እነ ገናሌ ዋብሸበሌ እነ ዳዋን ይዘ ስትሄድ እሱን ይዘ እነ ባሮኮቦ ጋምቤላን ቤንሻንጉል ስት ሁሉ የውሃ ቅም ያለበት ቦታ ነው ሰሳ ሚሊዮኖን ብቻ ከ60 ሚሊዮን 0 ሚሊዮን ሄክታሮን ዝም ብለን ብና ለማ ኢትዮጵያን አደለም አፍሪካን መለብ የችበትአፍሪካን መቀለብ ለ አለምን መቀለብ የምንችልበት እድል አለ ግን ይሄ ካፒታል ይፈልጋል እውቀት ይፈልጋል ተጨማሪ ኮሚትመንት ይፈልጋል ግን አሁን በጀመርነው ፍጥነት ህብረተሰባችን ባየው ነገር ያምናል ጥቅሙን ማጣጣም ጀምሯል ኦሮሚያ ኮ ባለፈው ከአንድ 1 ቀን በፊት እዚህ አቃቂ አካባቢ ፍንፍኔ ዙሪያ ያሉ አርሶደሮችን ጉብኝት ነበረ ና ለማየት ሞክረ ነበር ምንድነው ያሉት አንዱ አርሶደር እኛ ከዚህ ቀደም አትክልት ብቻ ነው የምናለማው ሌላ ነገር አልምታ አናቅም ስንዴ አናለም ኖርማሊ አምና ግን ወደ አርሲ ወሰዱንና በጋ ነው ስንዴ እንደዚህ ለማልኮ ብለው ልምድ ልውጥ ወሰዱን ለያሳዩ መጀመሪያኛ ኤምቢ ስንል አሳዩንና ንሞክረው ብለን መተን ሞክር ነው እኔ ሞክሬ ካለኝ ማሳ ትንሽ ምቼ አምና ትራክተር ገዛው አሁን የራሴንም ማሳ ሌሎች ማሳዎች ተከራይቼም ጭምር አልሻለሁ አሁን መኪና ልገዛ ነው አሉ ጥቅሙን ማጣጣም እንዴት ሌሎቹ እንደሚያነሳሳ ነው ይህን ላነሳልህ የምፈልገው ራሳችንን ችለን ባጠረ ጊዜ ኤክስፖርት ልናደረግ የምንችልበት ጊዜ ሩቅ አይሆንም ግን ይሄ በምኞወ ሳይሆን የጀመርነውን ይሄ መንግስት የጀመረውን የአመራር ኮሚትመንት ህዝብረሰቡን የማነቃነቅ የማንቀሳቀስ በህድራጀ መንገድ የመሄድ ጉዳይ ተጠናክሮ መቀጠል አለበት አንዳንድ ሙያተኞች ያሉን እንደ ባነሳ ደስ ይለኛል አንተ ይሳከል አይሳካም ላልከው መልስ የሚሆንበት እኔ የአር ምንጭ አካባቢ በየአምንጭ ምርምር በእኛ ክልል የምርምር ተቋምአለ ና ምርምር ማዕከል ላይ የስንዴ ዘርብዜ አባዙ አ0ምንጭ ከከተማ አቅራቢያ ነው ቦታው ለሆላንድ ነው ሰባ ሜትር ነው ምን ያሉ መሰለ ተመራማሪዎቹ ርየመስክቀን አዘጋጅተን። ውይይት ነበርን በውይቱ መድረክ ያነሱት ነገር የዶክተር አበይ ፕሮጀክት እንግዲህ የስንዴ ፕሮጀክት የዶክተር አበይ ፕሮጀክት ነው ይሄ እንግዲህ ድህነትን የማስወገድ ፕሮጀክት ነው የምግብ ዋስትናን የማረጋገጥ ፕሮጀክት ነው የዶክተር አበይ የስንዴ ፕሮጀክት ሳይንስን ቻሌንጅ አድርገዋል አሉ እንዴት ቻሌንጅ አድርገዋል አላናቸው ሳይንስን ቻሌንጅ አድርገው እኛ ስንዴ የምናውቀው ሚድላንድ እና ሃይላንድ ላይ ከፍተኛ መካከለኛ ከፍተኛ ቦታ ላይ የሚበቅለ ሰብል ነው ብለን የምናውቀው እንደ ተመራማሪ እንደ መሆር? ነገር ግን እዚህ የበቀለው ስንዴ በ1170 ሜትር ላይ የበቀለው ስንዴ የሃይላንድ ስንዴ እንዲ የሚመስለው ከአንድ ሜትር በላይ ነው ቁመቱ ብርት ላይ ከፍ ብሏል የሃይላንድ ስንዴ ነው እንጂ የሚመስለው እንደዚህ በቆላ ቦታ የበቀለ ነው ለዚያውም በዚህ አይነት ጠራራ ፀሐይ ወቅት የበቀለ ነው ተብሎ ቢባል ማንም ሰው ሊያምን አይችልም ይሄ ሳይንስን ነው ቻሌንጅ ያደረገው ስለዚህ እኛ ሳይንቲስቶቹ መለስ ብለን ማየት ያለብን ነገር አለ ይሄ ለምን ነው ይሄ የበጋ መስቶ ስንዴ የሰጣቸው ብዙ ትምርቶች አሉ። ከስንዴውም ባሻገር ያሉ ሌሎች ግብርና ስራዎቻችን አይቻልም መንፈስን ሰብሮ ይቻል አስተሳሰብ እንዲበል እንዲያድግ ባይቻልም ይሄ ለኛ የድህነታችን ዋናው መንሴና መሰረቱ አይቻልም አስተሳሰብና በቂ አመራላ ለመስጠት ነው ስለዚህ ይሄን በይቻላ እሱን ሰብረን በይቻላል መንፈስ ከተካ ነው ብቃት ያለው አመራር ከሰጠን ድጋፍና ክትትል ካረግን ስንዴ የማስገባቱን ማቆም ራሳችን የመቻል ጊዜ አይደለም ኤክስፖርት የምናደርግበት ጊዜ በጣም አጭር ነው በስንዴ ጀምር ነውን ነገ በአትክልት በፍራፍሬ በአሳ በሌሎች የእንሳትና እንሳት ተዋጽኦ ላይ ምን ይሆናል ስንዴ ብቻ አይቆምም ማለት ይሄንን ደግሞ አሹር ማረግል ምናልባት በኋላ ከተነሳ ከዚህ እኛ የድህነት መሻገሪያ ድልድይ ብለን የጀመር ነው እንደ ደቡብ ያለንን ጸጋ መስረት አድርገን የጀመር ነው ነገር አለ ከዚህ የምናልመው ዛሬ እኛ ለግብፅ ውሃ እንልካለን በነፃ አፈርን እንልካለን ማዳበሪያ እንልካለን የተዘራው ማዳበሪያ ክረምት ላይ ዝናብ ሲዘንብ ቶፕሶይል ላይ ይዞት ይሄዳል ልከን ብርቱካን ኢምፖርት እናደረጋለን አፕል ኢምፖርት እናደረጋለን ግን እኔ በሚቀጥሩት አምስት ሶስት እስከ አምስት አመታት በጋ መስኖስ ስንዴ ጀምር ነውን ስራ በፍራፍሬ ላይ በአትክልት ላይ በሌሎች ስራ ስር ሰብሮች ላይ መድገም ከቻልን መልሰን ኤክስፖርት ብናደርግበት ጊዜ ሩቅ ይሆነ እሺ ደቡብ ክልል ላይ ያለውን ተሞክሮ ምናልባት ግን አንድ ነገር መሬት እናስረግጥ አቶ ስማን ያው የኔ ፕሮግራም የሚከታተሉ ሰዎችም አሁን እርስ የሚያወሩት ነገር ማለት የሚገዛ ነው ገዣ ሀሳብ ነው ግን ምን የተለመደ ነገር አለ በኢህአዲግ ዘመን ላይ ለምሳሌ ሞዴል አርሶ አደር ብሎ አንድ ጥበቃ በቴሌቪዥን ያሳየናል ይሄው ጎጆ ቤት ነበረው ቤት ቀይረዋል ብሎ ይላል ያ ሰውዬ ህይወቱ ሳይቀየር ለሪፖርት የሆነ ወሬ ማለት ነው እና ይሄንም ወሬ ሰምቶ ጆሮ የደማ ማህበረሰብ ነው ይሄንም ፕሮግራም ና አሁን እርሶ እያሉኝ ያለው ነገር በመሬት ላይ ስለመውረዱ ተጨባጭ ስለመሆኑ እንደ በምን ማረጋገጥ እንችላለን ይሄን አንድ ነገር ያንሱልኝ ሌላኛው ሀሳብ ቅድም እርሶ ሲጠቅሱ ይሄ አረብላ እንደሚባለው መታረስ የሚችል መሬት አለ ወደ 74 ሚሊዮን ያሉኝ አለ እኛ ያምረት ነው ወደ 14 ቱን ነው የሚል አለ ኦልሞስት 60 ሚሊዮን ያል አልታረሰም አቅም ይያለው እንውሰድ እንሰድና አሁን ከስንዴው ጋር አገናኘው ብዬ ነው ኤክስፖርት እናደርጋለን ብለን ስንል ከዚህ በፊት እና ምርት በነበረው መንገድ አምርተን ለሀገር ውስጥ ፍጆታም አልበቃንም አሁን ይሄን ኤክስፖርት እናረጋለን ሲባል ምንም እንኳን ሶስቴ ማምረት ቢቻልም በተመሳሳይ መሬት ላይ ነው ውጤታማነቱ ምን ያህል ነው ነው ወይስ ደግሞ ያልታረሰ አዳዲስ መሬቶችን ከበሬ ማድረግ አይነት ስራዎች እየተሰሩ ነው ማሳያዎች ይኖራሉ ወይ ነው ወይስ ከዚህ በፊት በዚ በ14 ሚሊዮን ባልነው ላይ ቁጭ ብሎ ነው ኤክስፖርት እየታሰበ ያለው የሚለውን እናንሳ መልካም አንድ ነገር ማረጋግጥልህ ያው ብልጽግና ለህዝቡ የገባው ቃል የብልጽግና ማርሆና ሴትም አድርጎ የሚሄድበት ውሸት ነውር ነው የሚናገረውን መተግበር የሚተገብረውን መናገር ሆኖ መገኘት ነው ይህ ብልጽግና ፍልስፍናውም ብልጽግና የሚመራው መንግስት ይሄው ነው አቅጣጫው ይሄ በመሆኑ ምክንያት እንግዲህ በቅድመ በሀደግ ዘመን ለሪፖርት ብዙ በሪፖርት የሚያሰክሩ ነገሮችን ወይም የሚያናሽጡ ነገሮችን ስንሰማ ኖረናል አሁን በሪፖርት መነሸጥ ወይም በሪፖርት ምስክር ሳይሆን ዘመኑ በውጤት የሚለካ ውጤቱም በዜጎች የኑሮ ለውጥ የገቢ ለውጥ የተጠቃሚነት ለውጥ የሚለካ ውጤት እንጂ በቁጥር መስከር አይደለም ያን የማኮ ቀበሌ አንድ ዜሮ ጨምራል ወረዳ ሁለት ዜሮ ጨምራል ዞን ሶስት ዜሮ ጨምራል ክልል አራት ዜሮ ጨምራል ፌዴራል ስመጣ አምስት ዜሮ ሲደመር ምን ሊፈጠር እንደሚችል ግልጽ ነው አሁን ከዚህ የጸዳ ስራ መስራት አለብን ተብሎ እየገባን ያለ ነው አንድ አብነት ላንሳለ ዝንድሮ እኔ በጋ መስኖ ስናለማ በክልል ያስቀመጥ ነው አንዱ አቅጣጫ የክልል አመራር ቶታል የግብርና ሴክተር ማኔጅመንት ወርዶ ዞን ተከፋፍሎ በክላስተር እየደገፈ ነው የነበረው በቀጠና ባለሙያ ቀበሌ ወረዳ ወርዶ ነው ሲደግፈ ነበረው ድጋፉ ዝም ብሎ እንዲያርግ አታርግ ብቻ አይደለም ሙሉ አሁን የማወራልህ ነገሮች መያዝ አለበት የምናገረው ነገር መሬት ላይ መታየት አለበት አርሶ አደሩ ታች ያለው ሙያተኛ ለማሰራተኛው ማወቅ አለበት ተብሎ ተውረደ ስንዴው እንግዲህ ግባቱን ድጋፍ የምናደረገው በክልል የነበረው የክልል መንግስት ነው ወጪ ነው የሸፈነው ማዳበሪያ ነው የሸፈነው የክልል መንግስት ነው ዘን እያንዳንዱ አካባቢ በቅዱ መሰረት የታረሰ ማሳ ምን ያህል ታረሰ ምን ተከሰከሰ ምን ያህል ነው ሲባል ወርዶ ማረጋገጥ ግድ የነበረው ውሸት ነውር ነው የሚለውን እያንዳንዱ ክላስተር ላይ የሄደ ሙያተኛ ያተኛ ጂፒኤስ ነው ይዞ ሄደው ኋላ ሪፖርቱ ምለሆነ ራሱ አይ ወረዳዎቹ በተለመደው መንገድ አሁን ስቲል ያው የነበረው ባህል ለመውጣት ጊዜ ይፈልጋል ትግል አለ ወረዳዎቹ እኛ ያረስ ነው እንኳን ሄክታር ነበር ጂፒኤሱ 7 አድርጎታል 8 አርጎታል ነው በእኛ 12 ነው በጂፒኤስ 10 ነው በእኛ ነው ውሸቱን በዚህ መንገድ ነውር ነው ብለን እያስቀር ነው መተናል ግን በአንድ ጀንበር ሁሉም ነገር ዜሮናል ብዬ አልልህም አቅጣጫው ግን ይሄ ነው የዋሸ ይጠየቃል ምክንያቱም ያልበላን ሰው በላ እያለ ነው ያለው ገቢ ያላገኘን ሰው ገቢ አገኝተዋል እያለ ነው ውሸት ነውር ነው ብሎ ነው አሁን ብልጽግና እንደ ብልጽግና ይዞ እየሄድ ያለውና በዚህ መንገድ ውሸትን እንሻግረዋለን የምናወራውም ነገር የምንተገብረውን ነው ይህንኑ ነው እኔ ኮ ይሆናል እንጂ ሰሞኑን ከንባታም ነበርኩ ጌዴውም ነበርኩ ታች ጉራጌም ነበርኩ አድያም ነበርኩ ሻሾጎ ላይ እንትን ሳስተክለኝ ይተኛል ሙዝ ጎፋም ጋሞም ነበርኩ ሁሉም አካባቢዎች ላይ ስትሄት ጋር ተሰማዋል ውሸቱን እኮ መሬትም ታየዋለኩ ያው የቀድሞ መሾሚያው መሸለሚያው መንገድ ቁጥር ነው ውጤት አልነበረም አሁን ግን ኤግዚስት ለማድረግም ውጤት ይግድላል ስለዚህ ከታር ይሄን የግድ ማምጣት የምርጫ ጉዳይ አይደለም ነውር ነው ብለን እየገባ ያለው ሌላው ከሚታረስ መሬት አንጻር ካለን መሬት ይህንን ለኤክስፖርት የምናደርሰው አገራዊ ፍጆታችን ችለን ለኢንዱስትሪ የሚሆን ሁሉንም አምርተን በምን መንገድ ነው የምናመርተው ካልከኝ አንደኛው መጀመሪያ ያለንን መሬት ሊታረስ የሚችለውን ለይቶ የሁለቴ ሊታረስ የሚችለው ሶስቴ ሊታረስ የሚችለው የውሃ አማራጮች ባሉበት ቦታ እሱን ድጋሚ እንዲታረስ ማድረግ ነው ሁለተኛው አማራጭ ያልታረሱ ቅድም እንዳነሳውልህ ሰፋፊ መሬቶች ያሉበት እዛው ደሞ የውሃ አቅሞች ያሉበት ሁኔታ አለ ስለዚህ ያነኛን የውሃ አቅሞች ወደ መስኖ አውታርነት ቀይሮ ያልታረሱ መሬቶች እንዲታረሱ ማድረግ ነው ይሄን ሶማሌ ላይ ፋር ላይ እዚህ ኦሮሚያ ላይ ኦሮሚያ አዳዲስ የመስኖ አውታሮች በሚዲያ ያሳሰማት ቀርም እየተገነቡ ያሉት ስለዚህ ያን አካባቢ ቶታሊ ወደ እርሻ ማስገባት ቀደም አንስቼ ላለው ጉራጌ ላይ ጎመር አበሱጃ የሚባል ቀበይ ላይ አንድ መቶ ምናምን ሄክታር ከብት የሚውልበት ፈረሶች የሚውልበት ማሳ ነው ቅድም አርሶ ሽማግሌው ሶስት ሰዎች ሳይተዋወቁ አንድ መንደር ኖሩ ብያነሳው ልሱን ነው ያልታረሱ መሬቶች በአካባቢያቸው ውሃ አማራጭ ካለ እነዚህ እንዲታረሱ የማድረግ በዚህ ወጣቱ ሴቶቹም ባለሀብቱም እንዲሳተፍ የማድረግ እንግዲህ ዘመናዊ ግብርና ለዘመናዊ ወጣት ብለን እየሰራ የዘመነ ግብርና ለዘመናዊ ወጣት ዘመናዊ ወጣት ያው እንደ ድሮ በሞፈረና ቀንበር ወጣቱን ገብተ ረስ ብትለው አይሆንም በቴክኖሎጂ የታገዘ ግብርና ካመጣ አሁን እኛ ክልል ላይ በርካታ ወጣቶች በዚህ ስራ ገብተው ውጤታማ እየሆኑ ያሉት በዛ ስቴ ሰንሰለት እሱ በማረስ ብቻ አይደለም አንዱ ሲያርስ አንዱ ደዳጅ ሲያቀርቡ አንዱ ሌላው ገበያው ላይ ሲሰራ ይሄ በዚህ ሴንስንስለት በርካታ ወጣቶች ስራ ድል ይፈጠርላቸዋል ስለዚህ ተጨማሪ ያልታረሱ ማሳዎቹን በማረስ የሀገር ውስጥ ፍጆታችን የመቻል ኤክስፖርትንም ባጥረ ጊዜ የማሳደግ ኤክስፖርታችን እኔ ይሄኛው የማነሳው ነገር ለስንዴው ብቻ ሳይሆን ለሌሎች የግብርና ምርቶችም አትክልቱም ፍራፍሬውም ስራ ስሩም እርባታውም ጭምር ጥቅም ላይ ሲውሉ ያልነበሩ ማሳዎች ጥቅም ላይ እንዲውሉ የማድረግ ስራ ነው የሚታሰበው ተጀምሮ ነው እንቅስቃሴው እንግዲህ አንድም ማሳ ጦማ ያድርም ተብሎ ኮ ያው ተጀምሯል ሌየታለን ትልልቅ አሁን ይሄ ተፋፊ ማሳዎችን ተሆና አንድም ማሳ ጾማ አያድርም ጥሩ ምልክት ይመስለኛል ትርጉሙ ራሱ በተቋማት ይኖሩ ለምሳሌ ትምህርት ተቋማት ጤና ተቋማት ትልልቅ ማሳ የያዙ ቦታዎች አሉ ዝም ብሎ ታጥሮ የተቀመጡ መሬቶች አሉ ይታረሱ ያ እነህ ሁሉ እንዲታረሱ ነው ያሉት አመሰግናለሁ አቶ ኡስማን እስቲ ሰዓታችንን ስለሄደን እንደማጠቃላይ አንድ ጥያቄ ላንሳለሁት እንግዲህ በደቡብ ክልል እርሶ የዚህ የግብርና ቢሮ ሀላፊ ሆኖ በሚሰሩበት ቦታ ላይ የሰሩ ያሏቸው በርካታ ስራዎች እንዳሉ አውቃለሁ ስትጀምሩ ይሄ ኮምፓራቲቭ አድቫንቴጅ እንግዲህ ማለት ደቡብ ምን አለው ለምሳሌ ኦሮሚያ ምን ትግራይ አማራ ክልል ምን አለው ደቡብ የተለየ ጸጋው ምንድን ነው ብሎ በእሱ ዙሪያ ላይ አንድ ነገር ነው እዛ ጋር ምን ሰራችሁ ምን ውጤት እያገኛችሁ አለ የሚለውን አጠራርገን ሳና እናጠናቀቅ መልካም አመሰግናለሁ እንግዲህ እንደ ክላችን ክላችን ያው የተባለውን ማለት ሳይሆን ራሳችንን አቅማችንን ማየት ያሉንን ጸጋዎች መለየት ና በጸጋዎቻችንን አሟጠን ተጠቅመን የህዝባችን ህይወት የመቀየር ማለት ኢኮኖሚ የማሳደግ ስራ እድል የመፍጠር ኑሮውን የመቀየር የምግብ የስነ ምግብ ችግሩን የመፍታት ስራ ምን ብንሰራ ነው የሚሻለው ብለ የሚለውን አካባቢያችን ቃኝ ከቃኘን በኋላ እንደ ክልል የእኛ ኮምፓራቲቭ አድቫንቴጅ ወይም አንጻራዊ ጠቀሜታ በዋናነት ፍራፍሬ ላይ ቢሆን ደቡብ የፍራፍሬ ቅርጫት መሆን የሚችልበት እድል አለ ለምን ብዛ ስነ ምዳር አለ ብቹ አፈር ሁኔታ አለ የተስማሚ የአየር ንብረት አለ ውሃል ሊሰራ የሚችል ደግሞ ጉልበት አለ ልምድ አለ በፍራፍሬ ልማት ላይ ልምዶች አሉ ግን ይህንን አሟጠን ያልተጠቀምነው ስለሆነ ይህን አሟጠን በመጠቀም እንግዲህ የክልላችን ህዝብ ከድህነት ማሻገሪያው ድልድይ የሚል ለአንድ ቤተሰብ አንድ መቶ ፍራፍሬ ዛፍ ማጽደቅ መብት አይደለም ግዴታ ነው ለአንድ ቤተሰብ አንድ መቶ ፍራፍሬዎች ይገኝ በምን መንገድ እንገባ በተለ 3 ሰ ብለን ጀምረነዋል ዝም ብሎ ግምታዊ አይደለም እንደ ክልል ክልሉን ሁሉንም ዞኖች ሁሉንም ወረዳዎች እንደ ተፈጥሯዊ እንደ አየር ንብረታቸው እንደ አፈር ተስማምነታቸው ለየ አካባቢ የሚስማሙ የፍራፍሬ አይነቶችን ለይተን አምስት ስድስት የሚሆኑ የፍራፍሬ አይነቶች በተለይ ሙዝ ፓፓያ አቮካዶ አፕል ሎሚ ዘይቱና ማንጎ እና እነዚህና ተያዥ የሆኑ የፍራፍሬ አይነቶችን ለይተን ለአንድ ቤተሰብ አንድ መቶ ብለን እንግዲህ ይሄ ለአንድ ቤተሰብ አንድ መቶ ስንል በቤተሰብ ብቻ አይቆምም። አንድም ተቋም ከፍራፍሬ ውጭ የሚሆን ተቋም አይኖርም ማለት ፍራፍሬን በሁለት መንገድ እናልማው ብለን ገብተናል አንደኛው ለአንድ ቤተሰብ አንድ መቶ ሁለተኛው ደግሞ ለአንድ ተቋም ከአንድ መቶ እስከ አስር ሺ ተቋም ስንል በሁለት ክፍል ናቸዋል የማህበረሰብ ተቋማት አሉ የመንግስት ተቋማት አሉ የማህበረሰብ ተቋማት የምንላቸው መስጅዶች ቤተ ክርስቲያናት አሉ የግለሰብ የሆኑቱ በትንሹ አንድ መቶ የማህበረሰብ የሆኑቱ እስከ አስር ሺህ ማለት በተለይ ቤተ ክርስቲያናት አካባቢ ከቀብር እና ከዘላቂ ማረፊያ ውጭ የሆኑት አንደኛ የገቢ ማመንጫ ነው ለተቋሞቹ ማለት ሁሉም ተቋሞች በፍራፍሬ ጫካ ውስጥ ይኖራሉ ያ ፍራፍሬ ገቢምን ኢኮኖሚም ነው ኢኮሎጂም ነው አካባቢውም ተስማሚ ነው ብዙ ለአየር ንብረት ለብጥ የማይበገር ኢኮኖሚ ከመገንባት መንጻር ትልቅ አስተዋጽኦ ይኖራቸዋል ሁለተኛ መንግስት ተቋማት ናቸው የመንግስት ተቋማት ስንል ትንሿ ጤና ኬላ ነች ከጤና ኬላ እስከ ኮምፕሬዚቭ ሆስፒታል እስከ ዩኒቨርሲቲ ከነርሰሪ ትምህርት ቤት እስከ ዩኒቨርሲቲ የገበሬ ማሰልጠኛ ማዕከላት እና ሌሎች ተያያዥ አሉ በእነዚህ በመንግስት ተቋማት ከ መቶ እስከ አስር ሺህ ነው ያል ነው አንድ መቶ የፍራፍሬ ችግኝ ያለው ጤና ኬላ በአመት በትንሹ አንድ ሚሊዮን ብር አለው አንዷ ከ10 እስከ 15 ሺህ ብር ታወጣለች አንዷ የፍራፍሬ ዛፍ 10 ሺህ የፍራፍሬ ዛፍ ያለው ሆስፒታል በትንሹ በአንድ አመት ከ100 እስከ 150 ሚሊዮን ብር ገቢያ መነጫል እንግዲህ ኢኮሎጂውን ከዚህ የሚገኘው ምግብ ስነ ምግብ የተመጣጠነ ምግብ ለኢንዱስትሪ ግባት መሆን የአየር ንብረት ለውጡን መቀየር እነዚህ ሁሉ ከግምት ሳይገቡ ገንዘብ ብቻ ካሰብክ እንግዲህ እስከ አንድ ከመቶ እስከ አንድ መቶ ማምሳ ሚሊዮን ያስገኛል ስለዚህ ተቋማት በፍራፍሬ ጫካ ውስጥ ይሆናሉ ብለን ጅምር ነገሮች አሉ ለዚህ ይህንን እኮ ቅድም ብልሃል ብልጽግና የሚናገረው ነው የተገብረው እኔ አሁን ይሄ ማወራልህ ነገር ባለፉት እንግዲህ ሁለት ወራት ጀምረን ወደ ሁለት ሺ የሙዝ ችግኝ በ55 ወረዳዎች እንግዲህ ሙዝ ስታነሳ ደቡብ 40 ምንጭ ነው አሁን 55 40 ምንጮችን ለመስራት እየሰራን ነው 55 ወረዳዎችን ለይተን ለሙዝ መትከል ምቹ የሆኑ 55 ወረዳዎች ለይተን እነዚህ ጋር ወደ 200 ሺ ገብቶት ተክሏል አሁን ገና ወደ 500 ለመትከል ፕሮሰስ ሂደት ያለው ሌላው ይሄ እንግዲህ አጠቃላይ ከምን ጋር ከአረንጓዴ አሻራ ጋር የፍራፍሬ ልማት ስራችን የደህንነት መውጫ መንገዳችን ከአረንጓዴ አሻራ ጋር ተያዘው አረንጓዴ አሻራን በሁለት ነው ነው አንዱ ፍራፍሬ ነው ሁለተኛው ደን ነው እንደዚሁ ኢኮኖሚያዊ ጠቀሜታ ባላቸው ጉዳዮች ላይ እንዲያርፍ አድርገን የፍራፍሬ ልማቱ ስራ እንግዲህ ከብዙ ነገር ጋር ነው የተቀናጀው ፍራፍሬውን ተክላለ ከስር ቅመማ ቅመም አትክልት ስራስር ዘን ዶሮ ልማት ከፍ ሲል ደግሞ ይንብ የንብ እርባታ እነኚ የተቀናጀ የግብርና ልማት በትንሽ ቦታ ላይ በአንድ ቦታ ላይ ሁሉንም አይነት የግብርና ስራዎች ሰርተ ከፍተኛ ገቢ የሚያስገኝ ስራ አትክልትን ብትወስደው የስነ ምግብ ችግር ይፈታል የስርዓተ ምግብ ችግር ይፈታል በተለይ አሁን ይሄ ኒውትሪሽን ሴኩሪቲ የምንለው ብዙ ምግብ መብላት ብቻ ሳይሆን የተመጣጠነ ምግብ የተመጣጠነ ኒውትሪሽን ያለው ንጥረ ያለው ምግብ ማግኘት ያስፈልጋል ያን ችግር የምንፈታበት ነው እና ደቡብ ከዚህ አንፃር ትልቅ አቅም ያለበትና ይሄ ኤሪያ እነኛ አሁን አትክልቱ ቅመማ ቅመሙ ስራ ዶሮ ፋስት ካሽ ማመንጫ ነው ለአርሶ አደሩ ወይም እዛ ላለው ለሚስራው ወጣት ፋስት ካሽ ጊዜያዊ ሀብት ማመንጫ ነው ብትወስድ እኮ ፍራፍሬውን ተክለ ፍራፍሬው እስኪደርስ ድረስ ሀባሀብን ስድስት ሰባ ስምንት ጊዜ ማልማት ይችላል በአመት አራት ጊዜ በላይ ማልማት ይችላለ ሀብ በሰባ ቀን ነው የሚደርሰው ቀን ሀርበስ ታረጋል እንግዲህ ፋስት ካሽማ መንጫ ልክ እንደ ፋስት ፉድ ስለዚህ ይሄን ካረግን የስራ እድል እንፈጥራለን የገቢ ችግር እንፈታለን ኢኮኖሚ እናሳድጋለን ኢምፖርትን ማስቀረት ኤክስፖርትን ባጠረ ጊዜ ከፍ ማድረግ እንችላለን ሶ አጠቃላይ ደቡብን ከድህነት ማሻገሪያው ድልድይ እንግዲህ የደቡብን ማሻገር ስንል ኢትዮጵያን ነገ ወደ ኦሮሚያ ይሰፋል ወደ አራማ አራ ይሰፋል ወይ ለሎቹም ክልሎች አስፈታን እንደ ሀገር በተቀናጀ መንገድ ከደህነት የምንወጣበት ዋንኛው አቅጣጫ ብለን ነው እና ይሄ እንግዲህ ከንሳትም ከሎቹም ጋር ነው ብቻውን ሳይሆን የሚል መንገድ ነው ይዘን እየሰራን ያለነው አቶ ስሙን ስሩር እጅግ በጣም አመሰግናለሁ እንግዲህ አሁን ያነሳ ናቸው ነገሮች ደግሞ ቀን ቁጥሩ የሀገር ኢኮኖሚ ላይ ለውጥ ያመጣሉና ምን ላይ ደረሳችሁ ብለን ደግሞ የሆነ ጊዜ አብረን ቁጭ ብለን ይሆናል ለአሁን ግን እዚህ ድረስ መተው እንደ አይነት ቆይታ አብሮኝ ስላደረጉ ከልብ አመሰግናለሁ እኔም እንግዲህ መንግስታችን ያዛቸው ውጥኖች እያረጋቸው ያለው ጥረቶች ወደፊት ውጥኖቹና እያረጋቸው ያሉ ጥረቶች ጥረቶቹ ደግሞ እያመጡት ያለው ውጤት እና ይሄ ለቀጣይ የሚያተጋም ስራ ስለሆነ በተለይ የሚሰሩ አርሶ አደሮችን ወጣቶችን የበለጠ የሚያነሳሳ ስለሆነ ይህን መረጃ ለመስጠት እኔም እዚህ ስለጋበዛችሁኝ እጅግ ጋር ጌንም ሁሌም ከጎናችሁ እንድትሆኑ ያው ሚዲያው ግብርናውን በማዘመን ግብርናውን በማሳደግ አይቻለም አሳሰብን በመስበር አይቻለ መሳሰብን ሰብሮ ይቻለ አስተሳሰብን በቦታው በመተካት ከድህነት መውጣት ይቻላል የሚሳሳ አስተሳሰብ በውጣቱ በአርሶ አደሩ በአርቢቶ አደሩ በሁሉም ህብረተሰብ ዘንድ እንዲኖር በማድረግ በተለይ ልምዳቸው ተሞክሯቸውን ያሉ የሰርተው ውጤት ያመጡ አካባቢዎች እንደዚህ አይነት መረጃ እንዲያገኙ ለማድረግ ወደፊትም ከጎናችን እንድትቆሙ ጥሪ እያቀረብኩ ለዛሬው እኔም እጅገር ጋር ያመሰግናለሁ የተከበራችሁ ተመልካቾቻችን ቆይታችን የተከታተላችሁትን ይመስል ነበር ከተከበሩ የፓርላማ አባል አቶ ኡስማን ሱሩር ጋር ያደረኩት ቆይታ ይሄን ይመስላል ዘላለም ደረጃ ዝግጅቱን እየመረው አብሬያችሁ ቆይታ አድርጋለሁ በሌላ ርሰ ጉዳይ በሌላ ጊዜ እንገናኛለን መልካም ጊዜ ሆንላች